ክቡራን ተመልካቾች እኔ ናሁም ጸጋዬ ነኝ። ዛሬ ይዤላችሁ የቀረብኩት እንዴት አድርገን ኪነማስተርን መጠቀም እንደምንችል ነው እና ለዚህ ዩቲዩብ ቻናል አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳዘነጉ። ቀጥታ ወደ ስራው። ሄይ ክቡራን ተመልካቾች እኔ ናሁም ጸጋዬ ነኝ። ዛሬ ይዤላችሁ የቀረብኩት እንዴት አድርገን ኪነማስተር መጠቀም እንደምንችል ነው እና ለዚህ ዩቲዩብ ቻናል አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳዘነጉ። ይመቻችሁ።
ዛሬ ይዤላችሁ የቀረብኩት ይህንን ይመስላል እና እንደተመቻችሁ ተስፋ አደርጋለሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ላይክ፣ ሰብስክራይብ ማድረግ እንዳዘነጉ። እስከ ቀጣዩ ቪዲዮ ቻው። ዛሬ ይዤላችሁ የቀረብኩት ይህንን ይመስላል። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ እና ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳዘነጉ። እስከ ቀጣዩ ቪዲዮ ቻው።